أكبرت هاي سلام تاچن بيعلا جو بتيرة سيطرة راج شجر تايمز بيسبو تشنديس ناچو يلا تمرجات نكراچن نوت جمبرة بكرميم أبيتنا توچو ناس كدم الناس توقاچو بأورم يا كلاريت جمبرو يس أرش ملص أبدي ساتك أمام مكنيات من جنو أدانة شاب بيس لا أوتو بسوچو مسنناك اللي زمت هاچون سبروال أنا يلو بتم إن تاكل ناچو أدانة كنا جرو لمشش ترتار قوال نزير رسانة توچ بزر زرند ميكتلو داس سالو نتلم بدو إيه سما تشون براچون دت كيو بأكبرت جابزنال لشان راچن ديسيوناتشو سبسكرايب أدرجو يزوتر أكبرت هيكبجاتشنو ወደ ቀዳሚ ጉዳያችን አመራ በኦሮሚያ ክልል የተጀመረው የጸረሽ መልስ አብዲሳ ተቃውሞ ምክንያት ምንድነው? ብዙዎች እየጠየቁት የሚገኘው ጥያቄ ነው። በኦሮሚያ ክልል ርዕሰ መስተዳድር መልስ አብዲሳ ሆነ ባልደረቦቻቸው ላይ ተቃውሞ የሚያነሱ አካላት በክልሉ የንጹሃን ግድያን ማስቆም አልቻሉም። ክልሉን መምራት ተስኗቸዋል። በተለየ መልኩ በአማራ ህዝብ ላይ ዘር ፍጅት ሲፈጸም ስልጣን ተቀምጠው መከላከል አልቻሉም። ብቻ ሳይሆን ጭፍጨፋው አስተባባሪዎች እነሱም ጭምር ሆነው ተገኝቷል የሚል ክስ ያቀርቡባቸዋል። ነዚህ በዋናነት ኦሮሞ ያልሆኑ ኢትዮጵያውያን ናቸው። ነገር ግን ታዬ ደንዳና ሃንጋሳ ኢብራሂም የተባሉ የጨፌ ኦሮሚያና ህዝብ ተወካዮች ምክር ቤት አባላት የኦሮሞ ተወላጅ የኦሮሚያ ክልልን ካቢኔ በዚህ መልኩ ሲከሷቸው እንደነበረ ይታወሳል። ይህ ብቻ አይደለም፣ በሽመልስ የሚመራውን የክልሉ መንግስት ባይል ገርሶ ለመጣል የታጠቀና ኦነግ ሸኔ የተባለ ሽምቅ ቡድን በኦሮሚያ ክልል እንቀሳቀሳል። አላማውም በግልጽ ይታወቃል። ከሰሞኑ ለተከታታይ ቀናት የተካሄደው የተቃውሞ ሰልፍ ግን ከዚህ ቀደሞቹና ከላይ ከተጠቀስንላቸው አይነቶቹ በእጅጉ የተለየ መልክ አለው። የተቃውሞ አይነት ሰላማዊ የሚባል ሲሆን ህዝቡ ወይንም ቀላል የማይባል ቁጥር ያለው የክልሉ ህዝብ ብልጽግና ፓርቲ የመረጠው ማህበረሰብ መሆኑ ሲሆን ዳውን ዳውን ሽመልስ አዲሱን አሳደር አንቀበልም የሚሉ ተቃውሞዎች ተደጋግሞ እየተሰሙ ይገኛሉ። ተቃውሞ የቀሰቀሰው ጉዳይ የኦሮሚያ ክልል ከተሞች እንደ አዲስ የማደራጀት ውሳኔ ሲሆን ይህ አደረጃጀት ሲጀመር በሸዋ ሰንዳፋና ወሊሶ አካባቢ ታየ ቢሆንም አድማሱን አስፍቶ ወደ ደቡብ ምዕራብ ኦሮሚያ ክልል መንሰራፋቱን የተገለጸው። በኦሮሚያ ክልል በጉጂና ባሌ ዞን የተለያዩ ወረዳዎች የሚገኙ ነዋሪዎች ተቃውሞ ሰልፎችን ማድረግ ከጀመሩ ዛሬ አራተኛ ቀናቸው መሆኑን የአሜሪካ ድምጽ ሬዲዮ አነጋግርኳቸው ያላቸው የአካባቢ ነዋሪዎች ይፋርጓል። ሰልፎቹ የኦሮሚያ ብሔራዊ ክልላዊ መንግስት ምክር ቤት ሰሞኑን ይፋ ያደረገውን የተለያዩ ከተሞችና አንድን ዞን እንደ አዲስ የማደራጀት ውሳኔ የተቃወሙ ናቸው። በተለይ አዲስ ይፋ የተደረገው የምስራቅ ቦረና ዞን በባሌ ዞን ከሚገኙ ወረዳዎች በተጨማሪ በቦረናና በጉጂና በባሌ ዞን የሚገኙ ወረዳዎችን በመያዝ መደራጀቱ ቅሬታ አስከትሏል። የምስራቅ ቦረና ዞን አዲስ ዞን እንዲደራጅ ተወስኗል። በአዲስ መልክ 21ኛ ዞን ሆኖ የተደራጀው የምስራቅ ቦረና ዞን ዋና ከተማ ነጌሌ ቦረና ሆኖ ከቦረና ዞን ሞያሌ ወረዳ፣ ሞያሌ ከተማ ጉጂ ወረዳና ወቸሌ ወረዳ፣ ከጉጂ ዞን ሊበን ወረዳ ጉሚ አልዳሎ ወረዳ ነገሌ ቦረና ከተማ እንዲሁም ከባሌ ዞን መደወላብ ወረዳ ኦቦ ኦርሶ ወረዳና ሐረና ቡልቅ ወረዳ በመጨመር እንደ ዞን 10 ወረዳዎችን በመያዝ እንዲደራጅ ተደርጓል። በአዲሱ አደረጃጀት የምስራቅ ቦረና ዞን በአዲስ መልክ የተደራጀ ሲሆን የጉጂ ዞን ዋና ከተማ አዶላ ሬዲ ሆኖ የቦረና ዞን ዋና ከተማ ደግሞ ያቤሎ ከተማ እንዲሆን ተወስኗል። የመደወላብ ወረዳ ደግሞ በሁለት ቦታ ማለትም የመደወላብ ወረዳና ኦቦ ኦርሶ ወረዳ ሆኖ እንዲደራጅና የጭናክሰን ወረዳ የነበረው በሁለት ወረዳ የጭናክሰን ወረዳና የመከኒሳ ኦሮሞ ወረዳ ሆኖ እንዲደራጅ ተወስኗል። ይህንን የተቃወሙ የአካባቢ ነዋሪዎች ጉዳዩን የሰማነው አማክረውን ሳይሆን በድንገት ነው ይላሉ። ከመደወላቡ አካባቢ ሀሳባቸውን የሰጡ ነዋሪዎች ባሌ ከመደወላቡ ውጪ ባዶ ናት ያሉ ሲሆን ይች ስፍራ ታሪካዊ ነች፣ እንደኔ ዋቆ ጉቱ አይነት በኦሮሞ ህዝብ የትግል ታሪክ ውስጥ ሰፊ ቦታ ያላቸው የተወለዱባት ነች ይላሉ። አሁን ሆነ ተብሎ እየተደረገ ያለው አደረጃጀት በአንድ ህዝብ መካከል ልዩነትና መከፋፈል የሚፈጥር ነው ብለዋል። ለመካም አስተዳደርና ልማት ታስቦ ቢሆን ቀድሞ እያማክሩን ነበር የሚሉት ነዋሪዎቹም ህዝቡ አልተቀበለውም ለዚህ ነው ተቃውሟችንን እያሰማን የምንገኘው ብለዋል። የጉጂ ዞን ነዋሪዎች ደግሞ አደረጃጀቱን አንቀበለውም ሲሉ መቃወማቸውን የሚገልጹት እኛ እንደሰማነው ከባሌ ጉጂና ቦረና ዞኖች የተቀናነሰ አንድ ራሱን የቻለ ወረዳ ለማዋቀር እንደታሰበ ነው የሚሉት እነዚህ ነዋሪዎች የዚህ አደረጃጀት ምክንያት ምን እንደሆነ አልገባንም፣ አናውቅም፣ የህዝብም ጥያቄ አይደለም ሲሉ ሞግተዋል። ግራ የሚያጋባው ነገር ደግሞ ህዝብ ምክክር ሳያደርግበት የአንዱን ዞን ዋና ከተማ አንስተው ወደ ሌላኛው ዞን በመውሰድ በሚዲያ መናገራቸው ሲሆን ይህንን ደግሞ በተለያዩ የጉጂ አካባቢዎች ተቃውሟችንን እየገለጽን እንገኛለን ሲሉ ነው የገለጹት። በሁለቱ ዞኖች አራተኛ ቀን ያስቆጠረውን የተቃውሞ ሰልፍ በተመለከተ ከአካባቢው ባለስልጣናት ምላሽ ሰጡም የከተማዋ እድገት ተመጣጣኝ እንዲሆን በማሰብ ነው ይላሉ። በክልሉ ወደ 733 ከተሞች ቢኖሩም እድገታቸው ለየቀል ነው የሚሉት ሹማምንቱም ለዚህ ሲባል ተደጋግፎ እንዲያድጉ እያደረገን እንገኛለን ብለዋል።
ወደ ሁለተኛው ጉዳያችን አመራን። አዳነች አቤቤ ስለ አውቶቡሶች ሙስና ቅሌት ዝምታቸውን ሰብረዋል። እኔ የለውበትም እንታከለናቸው። አዳነች ከነገሩ ለመሸሽ ጥረት አድርጓል። የከተማ አስተዳደሩ ካቢኔ 6 ወራ ፈጽም ላይ በህዝብ ዘንድ ከፍተኛ ቁጣ ያስነሳውን የአውቶቡስ ግዢ በተመለከተ እንዲያብራሩ ነበር ከንቲባው የጠየቁት። በማብራሪያቸው የግዢ ጥያቄ ቀረበው እኛ ሳንመጣ በ2012 በነበረው የታከለ ኡማ ካቢኔ ነው ሲሉ መልሰዋል። ያ ካቢኔው 3000 አውቶቡሶች እንዲገዙ ለኢትዮ ኢንጂነሪንግ እንዲገዙ ሰጥቷል ያሉት አዳነች ተቋም ዓለም አቀፍ ደረጃ ጫረታ አውጥቶ ሲያመጣ እኛው ራላፊነት የመጣንበት ሰዓት ነበር ብለዋል። ኢትዮ ኢንጂነሪንግ በወቅቱ አሸንፏል ብሎ የሰጠን ሁለት ድርጅቶች በአንደኛውና በሁለተኛው መካከል ያለው ልዩነት አስደንግጦን በዚህ መልክ አንገዛም አንቀበልም ብለን ውድቅ አድርገናል ሲሉ አብራርተዋል። ነገሩ ከሚቀር ግን የዓለም ገበያ ተለዋዋጭ መሆኑ እኛም ባስ ከመንከራይ 200 ባሶችን ውድም ቢሆን ያቀርብልን ብለን ተማከረን ወሰንን ሲሉም አክሏል አዳነች። ወደ ብሔራዊ ባንክ ቀረበ ለ200 ባሶች መግዣ ግን ዶላር ታጣ ግዢው ቀረ ሲሉ አስተውሷል። ከዚያ መረጃ ተፈላልጎ የዩኤን ድርጅት ጋርም ብድር ለማግኘት ሞክረናል ያሉት አዳነች በድጋሚ አቅራቢ ድርጅት በብድር አላቀርብም አለና ተሰረዘ ባይ ናቸው። ከዚያ ሁለት አማራጮችን ተመለከተ በማለት የመንገዶች ባለስልጣንና ትራንስፖርት ቢሮ ተጠቅመን ዓለም ባንክ ለ100 ባሶች የሚሆን 26 ሚሊዮን ዶላር ባንኮች ፈቀዱልን የአንበሳ አውቶቡስን አስገባን ይህ ታክስን አይጨምርም ብለዋል። ከዚያም ዘመናዊ ባሶች እንዲገዙ ረጅም ጊዜ የሚቆዩ ባሶች እንዲገዙ ያዘዝነው እኛው ነን ያሉት አዳነች 2013 እነዚህ ባሶች የሚያመጡት ድርጅቶችን ጨረታ ወጣን ዶላር አለኝ ብሎ የገባውና ያሸነፈው ድርጅት ዶላር አጣው ብሎ ደብዳቤ አስገባም። አማራጭ አልነበረንም ህጉን ጠብቀን ዶላር አፈላልጎ ባሶችን እንዲያስመጣ ሄድንበት ተሳካልን። ውድናቸው ግን አማራጭ አልነበረንም እውነታው ይሄ ነው የሚደበቅ ቢኖር ይፋ እናደርግም ነበር ብለዋል። አዳነች የግዢ ሂደቱ የሚደበቅ ነውር የለውም በቢሊየን ብር አውጥተን የገዛነው ለአንተ ነው ብለን አንገልጽም ነበር ሲሉም አክለዋል። ነገር ግን በዶላር አውቶቡስ እናስገባለን ብሎ ችግራችን መፍታት ያልቻለ ባለሀብት ሚዲያ ገዝቶ ዘመተብን በማለት ገና 2000 አውቶቡስ እንገዛለን ነገር ግን በረከሰ ዋጋ መግዛት ይቻላል ለሚሉት ይህን እንላቸዋለን ሲሉ መልእክታቸውን አስተላልፈዋል። እኛ 200 ብቻ ሳይሆን ገና 2000 አውቶቡሶች እንገዛለን ከዚያ ያነሰ ዋጋ አውጥቼ እገዛለሁ የሚል አካል ካለ ለዚህ ትብብራቸው እድሉን መስጠት ብቻ ሳይሆን ሽልማት እንሰጣለን ሲሉም አክለዋል። አይ ከተነገረው ውጭ ያለ ምክንያት ከጀርባው አለ የሚል ወገን ካለ ደግሞ በራችን ክፍት ነው ማስረጃውን ይዞ ይምጣ ሲሉም ነው በልበ ሙሉነት የተናገሩት። ዜናችን አበቃ። በያላችሁበት ሰናይ ጊዜ። ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።